ሰላም ጤና ይስጥልን የኢትዮ ሪቪ ቤተሰቦች፣ እንደምን ቆያቸው። የተለያዩ አገልግሎቶችን ዋጋ ወደ እናንተ የምናደርስበት የዩቱብ ቻናላችን ነው። በዛሬም በኢትዮ ሪቪ ፕሮግራማችን እንግዲህ የተለያዩ የባኞ ቤት እንዲሁም ደግሞ የሴራሚክ እቃዎችን ዋጋ፣ አይነት፣ ልዩነት የተመለከትን ቆይታ የምናደርግ ነው። አብራችሁ ቆዩ። እንግዲህ አሁን የምንገኘው ካዛንቺስ አካባቢ በሚገኘው የአንዋ የባኞ ቤት እና የሴራሚክ መሸጫ ቤት ውስጥ ነው። የተለያዩ እቃዎችን አይነት እና ዋጋ የምንመለከት ይሆናል። አብራችሁ እንዲቆዩ ጋብዛለሁ። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። እስኪ ዛሬ እዚህ የተገኘን የተለያዩ የባኞ ቤት እንዲሁም ደግሞ የሴራሚክ እቃዎችን ልዩነት እንዲሁም ሌሎች ነገሮችን የምንመለከት ነው እና በመጀመሪያ ራስን እንዲሁም ደግሞ ድርጅታችን አስታውቅልን። ድርጅታችን ሳንዋ ትሬዲንግ ፔሊሲ ይባላል። ሴራሚኮችን በማስመጣት ይታወቃል። እኔ አማኑኤል ይባላል። እስቲ እዚህ በዋነኝነት የምትይዛቸው ምን ምን እቃዎች ናቸው? ቶሌቶች እንይዛለን፣ ሴራሚክ፣ ስቲም፣ ካቢኔቶች። በዋነኝነት እዚህ የሚመጡት እቃዎች ከየት የሚመጡ ናቸው? እዚህ የሚመረቱ ናቸው ወይስ ከውጭ ኢምፖርት የሚደረጉ ናቸው? አብዛኞቹ ኢምፖርት ናቸው፣ ከቻይና የምናስመጣቸው አብዛኞቹ። ኔክስት ከህንድ ይመጣል። ሴራሚኮችን ከህንድ እናስመጣለን። እስቲ በመጀመሪያ እንግዲህ ከሴራሚኮችን ጀመርና ልዩነታችንን ሌሎች ነገሮችን እያየ እናውራ። እነዚህ ሴራሚኮች ከህንድ የምናመጣቸው ናቸው። 60 በሜትር ካ ይባላሉ ሳይዛቸው። ቻሊ ለህንፃዎች መሬት ላይ የተለያየ ነገር እንትን ይላል። ፖሊሽድ ነው። አሪፍ ኳሊቲ የምንላቸው እቃዎች ናቸው። እራሳችን የምናስመጣው ይሄ ለወለል ብቻ ነው የምንጠቀምበት። ይሄ ለወለል እንጠቀምበታለን። ያው እንደ ሰው ፍላጎት ነው። ግድግዳም ላይ ቶሌት ላይ የምንጠቀመውም አለ። ግን ሞርኛ ፐርፐዙ ለመሬት ብለን ነው የምናመጣው። እናንተም ሪኮመንድ ብታደርጉ ለመሬት ይጠቀሙ። ለመሬት እንዲጠቀሙት ነው የምናደርገው። አሁን ለምሳሌ እንደ ትያ ቴክነሳቸው ነው ወይስ እንደ የምናቸው ነው የሚለያይ የሚችለው አንዱ ከአንዱ? የሚለያየው የህንድና የቻይና ይባላል። አንደኛ የቻይናው ቲክነሱ ትንሽ ወፈር ይላል። የህንዱ ሲሆን ትንሽ አነስ ይላል። ሌላ ብዙም ልዩነት የላቸውም። ያው የሀገር ልዩነት እና የኳሊቲ ልዩነት። የትኛው የተሻለ ነው? ከኮስት አንጻር የህንዱ የተሻለ ነው። ግን ኮስት ችግር የለበት። የቻይናውን ቢያደርገው ምንም ማለት አይደለም። ቲክነሱ ወፈር ስለሚል ማለት ነው፣ መሬት ላይ ስለሚሆን ሎድ ነገር ለመሸከም የቻይናው ትንሽ ይሻላል። እስቲ ምናልባት ደግሞ ዋጋዎች ውስጥ ላይ ዲፈረንስ ይኖር ይሆን? ለምሳሌ ቻይና ሲሆን እና የህንዱ ሲሆን ዲፈረንስ አለው። በጣም የቶሌቱ ሲሆን 1550 ብር ነው። ይሄ 60 በሜትር ካ የሚባለው ከሆነ ደግሞ 2100 ብር። ስለዚህ አሁን ጥቃ የምናያቸው 2100 ናቸው። እነዚህ 2100 ናቸው። ሁሉም አንድ አይነቶች ናቸው? አንድ አይነቶች ናቸው። እነዚህ እንዳለ የህንድ ናቸው። የቻይኖቹ መሬት ላይ እንደምታያቸው ናቸው። የቻይኖቹ ማለት እነዚህ ናቸው። 60 በሜትር ካ ናቸው። ትንሽ ኳሊቲነት የማይተሹ ከሆነ ከዚህኛው ዲፈረንስ አለው። ዋጋውም እንደዚያው ዲፈረንስ አለው። በሳይዝስ ምናልባት ከዚህ አነስ የሚል የሚፈልጉ ሰዎች ቢኖሩ አለ? እነዚህ አሉ። እነዚህ 60x60 የሚባሉ ናቸው። ሳይዝ የሚያንስ የሚፈልግ ሰው ካለ ይኛውን እንመክራለን። ስንት ነው ዋጋቸው? ለምሳሌ እነዚህ ይሄኛው 1700 ብር ነው። ሳይዙ ስለሚያንስ 60x60 ስለሆነ 1600 ብር ናቸው። የትኛው ግን የበለጠ የተመረጠ ነው? ለምሳሌ ከትናንሹ ከሚሆን እና ትላልቁ ከሚሆን የትኛው የተመረጠ ነው? ሞር ቢልዲንግ ከሆነ ትላልቁ ቢሆን ይሻላል። ለኛ ለሰሪም አያስቸግርም። አንዴ ነው የሚነጠፈው። እነዚህ መስመር አይበዛበትም። ጆይንቶቹ አይበዙበትም። ይሄኛው ሲሆን ግን ጆይንት ይበዛበታል። ኳሊቲነቱ ያው ነው፣ ምንም ልዩነት የለውም። ስለዚህ ሰው የሚፈልገው ነው ማግኘት የሚችለው ማለት ነው። የፈለገውን ነገር ሁሉም አማራጮች አሉ። እንደምታየው የፈለገውን ነገር ይሰጣል ይችላል። እስቲ አሁን ደግሞ የግድግዳዎችን ደግሞ እንመልከታቸው። ግድግዳ ማለት እነዚህ ናቸው። ሲመጡ ኮምፕሌንት ሆኖ ነው የሚመጡት። እንደምታየው ይሄኛው እስከዚህ ድረስ ግድግዳ ነው። እስከዚህ ድረስ ያለው ግድግዳ ነው። ይሄኛው መሬት ነው። ያው እንደምታየው ይሄኛው ዳርክ ሴንተር ላይት። ዳርኩን 40% እንጠቀማለን፣ ላይቱን ደግሞ 60% እንጠቀማለን። በዛ መሀል ስፔስ ነው ይህንን የምንጠቀመው ማለት ነው። ስለዚህ ይሄኛው መሀል ላይ ነው የሚሆነው ማለት ነው። መሀል ላይ ነው የሚሆነው። ስለዚህ ከአደራደራቸው ራሱ የተለየ የሚያደርጋቸው ነገር አለ። ይለያቸዋል። የግድግዳ ግን ኮምፕሊት ነው። አሁን ለአንድ ቶሌት የሚፈልግ ሰው ከመጣ ይሄኛውን ብቻ ወይ ይሄኛውን ብቻ አይሸጥም። ኮምፕሊት ነው የሚሻሉት። ምክንያቱም ይህንን አንስቼ ይህን እዚህ ጋር ባመጣው አይመጣም፣ አይሄድም። ካላቸው ከለር አንጻር ዲፍረንስ ላይ የሚመጣ ማለት ነው። ሲወጡም አንድ ላይ ነው እንጂ የሚወጡ ለየብቻ ተነጣጥሎ ዲዛይናቸው ነው የተለየ ነው ይመስለኛል። እዚህ ጋር የተለየ ነው፣ እዚህ ጋር የተለየ ነው እና የሰው ፍላጎት ለማማከል
እንደየ ዲዛይናቸው እንደ ልዩነት ብቻ ነው ወይስ ከዋጋ ላይም ደግሞ ዲፍረንስ አለ? ለምሳሌ ይሄኛው ሲሆን ስንት ይሆናል? ይሄኛው ቅድም ነግሬሻለሁ 1550 ነው። የህንዱ ከሆነ ማለት ነው። እነዚህ የህንዶች ናቸው። ከህንድ የምናመጣቸው ናቸው። አይነቶችም አሉ። ዋጋቸው ተመሳሳይ ነው። ይሄኛው ለብቻ በካሬ ባለሙያው ካሬ ያወጣና ዳርኩን ይህን ያህል ካሬ ይፈልጋለሁ፣ ላይቱን ይህን ያህል ካሬ ይፈልጋለሁ ብሎ ይመጣልና ዋጋው ተመሳሳይ ነው። ሲሸጡ ግን በካሬ ነው የሚሸጡት ወይስ? ይሄኛውም ለብቻ በካሬ ይወጣለታል፣ ይሄኛውም ለብቻ ሁሉም በካሬ ይወጣለታል። ስለዚህ ዋጋዎቹን እየነገርከኝ ያለው በካሬ ነው ማለት ነው። ሌላው ከዚህ ጋር እንግዲህ ከቶሌት ከምንጠቀምባቸው በጣም ቤስት የሚባለው ሰው መጥቶ አብዛኛውን ጊዜ እንዲገዛ የሚችለው የትኛውን ነው? አብዛኛውን የህንዱንም ይወስዱታል። ሞር ይሄኛውን ሰው ይወደዋል። ዝም ያለ ከለር ደግሞ የሚፈልግ ከሆነ የቻይና አለ። ይሄ የቻይና ይሄኛው ትንሽ ዝም ያለ ነው። ዝም ያለ ነው። ብዙ ዲዛይን ብዙም የለውም። ለማየሰለች ነገር ነው። ስለዚህ የቻይና ነው። ሰው እንደሚፈልገው አይነት መጠቀም ይችላል ማለት ነው። መርጦ ፖሰት ይችላል። የምላላጥ የመፈግፈግ ምናምን ነገር የላቸውም። የኢምፖርት ሲሆኑ ላቸው ከቻይና የሚመጡት ከህንድ የሚመጡት የመላጥ ምናምን ነገር አይኖራቸውም። ሜይ ቢ ትንሽ አሁን ኮምፕሌን ያለው የአገር ውስጡ ላይ ትንሽ አመዳሜ መሆን ባህሪ ያለው ይላል። ከለሩ ለወጥ ይላል አይደለ? ከለሩ ወደ ነጭ ይሆናል። ነጭ አመዳሜ የሆነ ከለር አላል። ልክ ወደዛ ቶሎ ይመነችካል። ስለዚህ እናንተ አብዛኛው የምትይዙት ምንድነው? ከቻይና እና ከህንድ የሚመጡ እንይዛለን። የሚፈልግ ሰው ካለ ዋጋውም ስለሚቀንስ የሀገር ውስጥ ይይዛል። ስለዚህ እንደመረጡት ማግኘት ይችላል። እንደመረጡት ፍላጎታቸው ሙሉ ነው። አዎ፣ ግን ብዙ ጊዜ ሰዎች ምንድነው ግራ ይጋባሉ። ለምሳሌ የትኛውን እንደየምንጠቀምባቸው ቦታዎች የተለያየ እንጠቀም። ለምሳሌ ይሄኛው ለቶሌት ካልከኝ ለባድሩም አለ፣ እንዲሁም ደግሞ ለወለልም የምንጠቀምባቸው አሉ። እና ሰው እውቀት ላይኖረው ስለሚችል ምናልባት እናንተ ደግሞ ሻጭ ስለሆናችሁ እናንተ ሪኮመንድ ይሄን ብትወስዱ የምትሉት ነገር አለ? እኛ ምን አገልግሎታል መሰለሽ፣ ከስተምር ሲመጣ ሞር ቤቱን ሂደን እናይለታለን። እንደዛ አማራጭ እንሰጠዋለን። ምንም አብዛኛው ሰው የሚመጣው ፍላጎት ላይ ይደናገረዋል። ብዙ አይነት እንደምታይ ብዙ አይነት ለመምረጥ በጣም ይቸገራል። እንደዛ ስለሆነ ቤቱን አይተን ለቤቱ ይሆናል የሚለውን ነገር እኛ መርጠን እንሰጠዋለን። ስለዚህ አይታችሁ ይሄማ ለእንተ ቤት የሚሆን ካላችሁ ሪከመንድ ታደርጉታላችሁ ማለት ነው። እስቲ አሁን ደግሞ እንግዲህ ሌላ ያላየናቸው ካሉ እኔ ሀገር ውስጡን አላየሻቸው ነ እንደምታይ ሀገር ውስጡ ገና እዚሁ እያለ ራሱ ነጣ እንትን ይላል። ከነዚህ ጋር ኮምፒውተር ታሪክ ይሆ ግን ይህንንም መቶ የሚወስድ ሰው አለ። ይህንንም መቶ የሚወስድ አለ ብዙ ሰው። እስቲ ዋጋቸው ምን ይመስላል? ለምሳሌ እነዚህ ይሄኛው በካሬ 900 ብር ነው። የህንዱ ነገር ይሻለው የቻይናው ሲሆን ደግሞ 2050 ብር ለእንትና ለግርግዳ ነው። ለግርግዳ የሚሆኑ ናቸው። ለግርግዳ፣ ለኪችን ግርግዳ፣ ለቶሊት ኪችን ማለት ለግርግዳ ሰት ጊዜ ናቸው። መልክ ስ የሚመስል መንገድ ነው። ችን እንደዚህ ይሄኛውንም መጠቀም ይችላሉ። ሴንተር ፒስ ነው የሌላቸው ለብቻው ይመጣል። ተሰንተር ፒስ ልክ እንደዚህ ማለት ነው። ይሄ ዳርኮ ነው፣ ይሄ ላይት ነው። መሀል ላይ ደግሞ ሴንተር ፒስ ይገባለታል። ልክ እንደዚህ አይነት ነው። ስለዚህ ይሄ መሀል ላይ ሲገባ ሙድ ምቅም ስለሚያል ምቅ ያደርጋል። ዋጋቸው ይለያያል። የቻይና ሲሆን ይለያል፣ የህንድ ሲሆን ይለያል፣ የሀገር ውስጥ ሲሆን ይለያያል። በጣም ጥሩ። እስቲ ምናልባት ሰዎች ቤታቸው ሆነ ይህን ተመልክተው ዴሊቨሪ አገልግሎት አላችሁ ቤታቸው ውስጥ ማድረስ? ዴሊቨሪ አለ። እንደነገርኩሽ ከስተምር ሲመጣ መጀመሪያ ቤቱን እንድናይለት ፈቃደኛ ከሆነ ሂደን ቤቱን እናይለታለን፣ እንለካለታለን። ያለውን ነገር ለቤቴ ይሄ ነው የሚሆነው እንለዋለን። ብዙ ሰው ደስተኛ ሆኗል በዛ። አሁን ደግሞ ስለ ባኞ ቤት ውስጥ ከሚቃጠቱ እቃዎች ውስጥ እያየን ደግሞ እንመልከት። እነዚህ ካቢኔቶች ናቸው። ሜትር ከሀያ ይባላል። ሜትር ከሀያ ነው ሳይዙ ስፋቱ። ሁለት ሰው ማስጠቀም የሚችል ነው። እንደምታየው ውድን ከለር ነው፣ እንጨት ከለር ነው። የብዙ ሰው ቴስት ነው። የፈለጉት አይነት ከለር መውሰድ ይችላል። ፈለገ እንደምታየው አሁን ሳይዝም ይለያያል። ሜትር ከሀያ አለ፣ 60 አለ፣ 80 አለ፣ ሶስት አይነት አለ። ሰው በሚፈልገው እና ልክ እንደ ቅድም እንደነገርኩሽ ቦታውን ለክተለት ነው። አሁን ለምሳሌ ይህ ግዴታ ሂዶ እዛ መለካት አለበት። ስፔሱ ምን ያህል ስፔስ አለው? ለ60 ሳንቲም ነው ስፔሱ፣ ለ80 ነው። 80 ወደው ቦታቸው 60 ከሆነ 80ውን አንሸጥላቸውም እኛ። ያው ሰው ብዙ ሰው ይመጣና 80ውን ነው የምፈልገው፣ ይሄኛውን ስለወደደው ይሄኛውን ነው የምፈልገው። እኛ መሸጥ ምንም ችግር የለብንም፣ ግን ለቦታው ሂዶ እቃውም ይጎሳቆላል። እንደምን ከውጭ ነው የምናመጣቸው፣ በጣም ውድም ናቸው። ሜትር ከሀያ ይሄኛው ሲሆን 120 ሺህ ብር ነው የሚሸጠው። ከውጭ ነው የሚመጣው። እንገጥምላቸዋለን፣ በራሳችን ዴሊቨሪ እናደርግላቸዋለን።
እነዚያንም ደግሞ እንያቸው ይቻላል። እኛም ሴንሰር ነው ከስር ሰው ሲቀርበው ነው የሚበራው። ወርዲያም እናስላለን እንደበራ ነው የሚሆነው። ልክ ሰው ሲርቀው ይጠፋል። ኮስትም እንደደረለው ኮስትም እንደደረለው አጣማር። ይሄው ሙሉ ስንት ነው? ይሄ ሙሉ 60 ሺህ ብር ነው ኢንሻአላ። ከዚህኛው እናስላለን ማለት ነው። ሳይዙም 80 ነው፣ ሳይዙም ይቀንሳል። አንድም ደግሞ ያለው ማባባ አንድ ነው። አንድ ነው፣ አንድ ሰው ማስጠቀም ይችላል። ሳይዙ በቀነሰ ቁጥር ብሩ የሚጨምር ይቀንሳል። ሳይዙ ሲጨምርም ኳሊቲያቸው ላይ እኛ እስካሁን እንከን አላጋጠመንም። ሲመጣ አንዳንድ ችግሮች ሊኖሩት ይችላሉ፣ ግን ከመሸጣችን በፊት እኛ ቼክ ነው የምናደርገው። ሁሉንም እቃ ከመላካችን በፊት ቼክ ካረግን በኋላ ይሆናል ሲባል ነው የምናወጣው። እንደዛ ስለሆነ እስካሁን ቅሬታ ያመጣብን ሰው የለም። እስቲ ከነዚህ ሰው አነስ ባለ ዋጋ ቢፈልግ ምናልባት እሱ አፎርድ በማድረግ በሚችለው መንገድ አነስ ያለ የሚኖር ይሆን? ከነዚህ ከ አለ የሀገር ውስጥ አለ አነስ ይላል። የሀገር ውስጡ ማለት ይሄ ነው ታይም ነው ቃነቱ ይሄ ቻይና ነው ያኛው የሀገር ውስጥ ነው። ልዩነታቸውን ራስሽ የምታዩ ነው። ዋጋም ይቀንሳል እስከ 30 ሺህ ብር ድረስ ነው የሀገር ውስጥ ሲሆን፣ ሰው እንዳማራጭ እንደፍላጎቱ ሰው እንደፍላጎቱ ነው። እነዚህ ስቲም ይባላሉ። አገልግሎታቸው ሻወር አለው፣ ስቲም አለው፣ እግር ማሳጅ አለው፣ ላይቶችም አለው። እንደምታየው ኖርማል ሻወርም ያወርዳል። ይሄኛው ሜትር 1 ሜትር በ90 ሳይዝ ነው። ያኛው ደግሞ ሜትር ከ20 በ90 ሳይዝ ነው። ሳይዙ ይለያያል። ይሄ ለአንድ ሰው ነው፣ ያኛው ደግሞ ለሁለት ሰው ቢሆን ስለዚህ ለአንድ ሰው እና ለሁለት ሰው እንዳማራጭ ነው። ለምሳሌ ይሄኛው ዋጋው ስንት ነው ለሁለት ሰው የሚሆነው? ይሄኛው 250 ሺህ ብር ነው ለአንድ ሰው የሚይዘው ማለት ነው። ለአንድ ሰው የሚይዘው ለሁለት ሰው ሲሆን ደግሞ እስከ 280 ሺህ ብር ድረስ ነው። ኦፕሬት ነው የሚደረገው ውስጥ ባለው ነገር ነው ማለት ነው። ያ ስፋቱ ይለያያል። ይህ ኢምፖርት የምናደርገው ገንዳ ነው፣ ራሳችን የምናመጣው ገንዳ ነው። አንድ ሰው ነው የሚይዘው። አጋጣሚ ሆኖ ቦታ ስለማይበቃን የሁለት ሰውም አለ አማራጭ አለን። ሁለት ሰው የሚይዝና አንድ ሰው የሚይዝ። ይህ ዋጋው ስንት ነው? 35 ሺህ ብር። ባለ ሁለት ሲሆን 55 ሺህ ብር ድረስ ነው። ይሄኛው ስታንድ ነው፣ አንድ ሰው የሚያስጠቀም ነው። ኮምፕሌት ነው የሚሸጠው ከዚህኛው ጋር ማች ነው። ከለሮች ምርጫም አለ። እንደምታየው ዩኒክ እቃ ነች፣ የምታምር እቃ ነች፣ ራሳችን የምናስመጣ እቃ ነች። ኳሊቲ ነች። ጠባብ ቦታ ካቢኔት የማይፈልግ ሰው ይህ እንዳማራጭ ወስደዋል። አንድ ላይ ነው የሚሸጠው። አንድ ላይ ሲሸጥ 45 ሺህ ብር ነው። መቀመጫውን ብቻ ቢፈልግ መቀመጫውን ብቻ ማግኘት ይችላል እና እንሰጠዋለን። ለእኛ ያው ጉዳት ነው የሚሆነው፣ ግን እንሰጠዋለን ከስተምር ስለሆነ። ዋጋቸው ለብቻቸው ሲሆን ስንት ነው? ለብቻቸው ሲሆን አንድ ላይ 45 ሺህ ብር ብይሻለሁ። ለብቻው ሲሆን አንዱን እስከ 20 ሺህ ብር፣ ይሄኛውን 20 ሺህ ብር 25 ሺህ ብር ድረስ ይሸጣል። ምክንያቱም ብቻውን ሲሆን ብዙ ሰው ፍላጎት የለውም። ያኛው ብቻው ሲሆን አንዳንድ ሰው ኮምፕሌት ነው የሚፈልገው። ኮምፕሌት ሲሆን በሌላ እንትን ስታንድ አሸጨውም ያንን እነዚያ ስለሆነ የሚጨምረው። እነዚህ አሉ ኖርማል ናቸው። ዋጋቸው የሚቀንስ ነው። ዶልፊን ጎልድ ድራገን ይባላል። ያኛውም ጎልድ ድራገን ነው፣ ዳይመንድ ይባላል። ሁለቱም ከነ መቀመጫው አንድ ላይ ይወጣል። ስንት ናቸው እነዚህ? ሁለቱም ተመሳሳይ ዋጋ ናቸው። 24,500 ድረስ ይወጣል። እነዚህም ካቢኔቶች አሉ። እነዚህ እንዳማረጽ ዛጋ ዋጋቸው ዲፈረንስ አለው እንደ አይነታቸው። ያኛው ሴንሰር አለው ከስር ላይት አለ። ይሄኛው ሁሉ ሴንሰር ነው፣ ግን ከዛኛው የተወሰነ ይቀንሳል። መስተዋቱ ላይ ብቻ ስለሆነ መብራት ያለው እስከ 55 ሺህ ብር ድረስ ይሸጣል። እስቲ ምናልባት ተመልካቾቻችን ይሄን አይተው መግዛት ይፈልጉ መጎብኘት ይፈልጉ የት ሊያገኛቸው ይችላል? አድራሻቸውን ብራንቹን ካላቸው ንገሪልን። ካሳንቺስ ባህራን ሞል አንደኛ ፎቅ 105 ላይ ያገኙናል። ስለዚህ እኛው ከስልክ ቁጥር እናስቀምጣለን፣ መተው እንዲገዙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ ጊዜ ስለሰጠኸኝ። አመሰግናለሁ። በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁንና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር ብደውሉልን በደስታ እናስተናግዳለን።
እናስተናግዳለን። እንደዚሁም በቻናላችን በሚሰራቸው ቪዲዮዎች ላይ ድርጅታችሁን ሊሳተፍ የምትፈልጉ ደውሉልን፣ ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው በከሰንት አካባቢ የሚገኘው የአሌክ የባኞ ቤትና የሴራሚክ እቃ መሸጫ ቤት ውስጥ ነው። ወደ ውስጥ ገባ ብለን የተለያዩ እቃዎችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነሽ? ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። እስቲ ራስን እንዲሁም ደግሞ ድርጅታችን አስታውቅልን። ስሜ እምራን ይባላል። ድርጅታችን ስም አሊፍ ሴራሚክ የባኞ ቤት እቃና ሴራሚክ ይሸጣል። በጣም ጥሩ። እስቲ በዋነኝነት ዛሬ የተገኘ ነው የባኞ ቤት እንዲሁም ደግሞ የሴራሚክ እቃዎችን ለመመልከት ነው እና እናንተ ምን አይነት እቃዎች ናቸው የምትይዙት? ሴራሚክ የሀገር ውስጥና የውጭ አለ። እናም የባኞ ቤት እቃዎች ምናምን ካቢኔት፣ መስታወት፣ የፎጣ የሳሙና መስቀያዎች እነዚህ እንይዛለን። ከሴራሚኮቹን ጀምርና እየተመለከተን ብናወራ ደስ ይለኛል። አሁንም ስለ እዚህ ጋር የተለያዩ ሴራሚኮች ይታዩኛል እና እነዚህ የምን ሀገር ምርቶች ናቸው? እንዲሁም ደግሞ ሳይዛቸው ምን ያክል ነው? ዋጋቸውስ ምን ያክል ነው? እነዚህ የህንድ ምርቶች ናቸው። ሳይዛቸው 60x20 ናቸው እና የሚያገለግሉት ለኮሊደር እና ለሳሎን ቤት ናቸው። ዋጋቸው ደግሞ 2100 ብር። ምናልባት አሁን ሳይዛቸው በዚህ ነው። ለምሳሌ ሰው ዝቅ ያለ ቢፈልግ ማግኘት ይችላል? አለ፣ ሁሉም አላቸው ሳይዝ 60x60 አለ። 15 ይሁን እንደምታያቸው 15x80 አለ። በሜትር ከ20 20 በሜትር አለ። እንደሚፈልገው ማግኘት ይችላል ማለት ነው። ከሚፈልግ በጣም ጥሩ። ምናልባት ደግሞ አሁን ለምሳሌ ይሄኛው ቴክነሱ አለ ውፍረቱ አለ እና ቀጠን ያለ ሲሆንስ እንዴት ነው ልዩነታቸው? ምን ይመስላል ልዩነቱ? የአንድ ሲሆን እንዳለ ቴክነሳቸው እኩል፣ የቻይናው ሲሆን ደግሞ ቴክነሱ ትንሽ ይወፍራል። እሱ ጨምራለ። ግን በብዛት መጥቶ የቻይናው ነው የሚወስደው ወይስ ሌላው ነው? ያው ማለት የቻይናው ሲሆን ዋጋ ይጨምራል። ኳሊቲነቱ ምናምን የቻይናው ይሻላል፣ ግን ሰው በብዛት የሚወስደው የህንዱ ነው። የህንዱ ትንሽ ከቻይናው ዝቅ ይላል ዋጋው። ዋጋው ዝቅ ይላል። መጥፎ ሆኖ ሳይሆን የበለጠ ሙሉ የተሻለ የቻይናው። እስቲ ለምሳሌ እዚህ ጋር የህንድ ምርቶች የሆኑትን አሳየኝ። ለምሳሌ ሴራሚክ ከሆኑት ሴራሚክ አሁን እነዚህ እንዳለ የህንድ ናቸው። የህንድ ናቸው። እነዚህ እንዳለ ግድግዳ ላይ ያሉት ቅልቅል ናቸው። የህንድም አለው የቻይና። የቻይናዎቹ የትኛቸው ናቸው? አሁን ይሄ ቻይና ነው። እቺ የህንድ ነች። እቺ የቻይና ነች። እነዚህ እንዳለ ህንድ ናቸው። ዋጋቸው ስንት ነው? ለምሳሌ የቻይናዎቹ ሲሆን የቻይና ዋጋቸው 2000 እና 1950። የህንዶቹ ሲሆኑ ደግሞ የግድግዳዎቹ ማለት የህንዶቹ ሲሆኑ ደግሞ 1550፣ 1650፣ 1450 እንደ አይነቱ ይለያል። እንዳወጣጭ እንደየሳይዛቸው ከፍ ያለ ይመጣል ማለት ነው። የግድግዳዎቹ በእነዚህ ብቻ ነው ወይስ በሌላ ማየት ይገኛል? እዚህ ሳይዝ በፊት ነበር፣ በፊት 30x45 ነበር። አሁን ደግሞ ያሉት እነዚህ ናቸው። እነዚህ 30x60 ናቸው። ሰው ግን አሁን ለምሳሌ የወለል ሴራሚክ ሲገዛ እነዚያው ሰፋ ሰፋ ያሉ ናቸው አይደል? አነስ አነስ ያላቸውም አሉ ብለኸኛል። እና የትኛውን ነው ሰው ተመራጭ የምታደርጉት እናንተ ለነሱ? እንደ ቦታው አሁን ለሳሎን ምናምን ሲሆን ሰፋ ሰፋ ያሉት ሜትር ከ20 60x60 የሆኑት ምናምን ይገዛሉ። ለኮሊደር ለበረንዳ ምናምን ሲሆን ደግሞ ጠበብ ያሉት ምናምን ካሬው ትንሽ ለሆነ ቦታ የሆነ ጠበብ ያለ ነገር ይፈልጋል። እስቲ አሁን ደግሞ ሌሎቹ ያቸው ክሊንከን ናቸው። ለውጭ ግድግዳ ናቸው። ለውጭ ግድግዳ ለውጭ የሚሆኑ ማለት ነው። 20x60 ናቸው። 20x30 አላቸው እንደሳያቸው። ዋጋው ስንት ነው ለምሳሌ? ይሄ 8 አነስ በምትለዋስ? እችኛው አነስ የምትለዋ 1200 ነች። እዚህ ጋር ደግሞ በጣም በሚያምር እንዲሁም ደግሞ ፖሊሽ መስሎኛል እንዳለ አላቸው። ፖሊሽ ተመሳሳይ ነች እንደነገርኩሽ፣ እንደዚህኛዎቹ ናቸው። ሜትር ካላቸው ትንሽ ሻይን ስለሚያደርግ ይመስለኛል። ሻይን ያደርጋል አለ። በሻካራም በፖሊሽ ድም አላቸው። ዋጋቸው አንድ ነው? ዋጋቸው ተመሳሳይ። አሁን ደግሞ ሌሎች የባኞ ቤት እቃዎችን እንመልከት። አሁን ደግሞ እዚህ ጋር የተለያዩ አይነት እቃዎች ይታያል እና አገልግሎታቸውን ትነግረኛለህ። እነዚህ ለምሳሌ ለምድ የሚጠቀሙት? እነዚህ ካቢኔት ናቸው፣ እጅ መታጠቢያ ናቸው። ይሄ አሁን ለምሳሌ የእንትን የውጭ ነው። ቁመቱ 80x45 ነው። ዋጋ ደግሞ 70 ሺ። ዋጋ የእንትን ነው፣ የውጭ ነው። ዋተር ፕሩፍ ነው፣ ሲልድም ነው፣ ጥንካሬም አለው። በዚህኛው ሲሆን ደግሞ ይቀንሳል። ይሄ ሀገር ውስጥ ነው። ይሄ ሀገር ውስጥ ነው። 80x45 ነው። ሳይዛቸው ተመሳሳይ ነው። ዋጋ 39 ሺ። ምናልባት እነዚህ አሁን ሁለቱም ብናያቸው የአንድ ሰው የሚጠቀምባቸው ነገሮች ናቸው እና የሁለት ሰው ሊኖራቸው ይችላል ወይም ደግሞ ከዛ በላይ ባለ ሁለት ሲንክ ያለው ምናምን አለ። እችኛ ጎልድ ራገን ትባላለች። ሽንት ቤት ነች። ከመቀመጫው ከና አንዱ ሹነች። ዋጋው ከነ ሙሉ አክሰሰሪው 19500 ሲሸጥ እንደዚህ ሁሉንም አንድ ላይ ተደርገው ነው የሚሸጠው? አዎ ከነ ሙሉ እንደ ፍላጎቱ ማለት ብቻውን የሚፈልግ ካለ ብቻውን ይሰጣል።
መታጠቢያውን ይፈልግ ካለ ብቻውንም እንሰጣለን። ለብቻው ሲሸጥ ዋጋቸው ስንት ነው? ለምሳሌ መቀመጫውን ብቻ የሚፈልግ ሰው ካለ ስንት ነው ዋጋው? መቀመጫው ብቻ ሲሆን 16500 ነው። በጣም አሪፍ። ሌሎችም ደግሞ ያላየናቸው እቃዎችን እንመልከት። እነዚህ ፎጣዎች ናቸው፣ በየከለራቸው አሉ። እዚህ ጋር ደግሞ የሶፍት አለ፣ የሳሙና አለ። የሶፍትና የሳሙና ናቸው እነዚህ። ደግሞ እነዚህ የፎጣ ማስቀመጫዎች ስንት ነው ዋጋቸው? ዋጋቸው እስከ 3500 2800 እንደ አይነቱ ይለያል። እንደ ኳሊቲ የሚባለው ዋጋ የትኛው ነው? አሪፍ የሚባለው እቃ በብሪሚክስ ነው። ብሪሚክስ ይባላል ብራንዱ። 3500 ከእሱ አነስ የሚለው ዝቅተኛ የሚባሉ እሱ ዋጋ አሉ። እነዚህ በጎልድራገኑም ሲሆን 2800 እነዚህ የሶፍቶቹ ከነ ሳሙና ከነ ሶፍት ማስቀመጫው 5 የሶፍት ብቻ አለ በብሪ ሚክስ 600 ብር። የሳሙና አለ ይሄኛው ደግሞ 580 ብር። የሳሙና ነች። ስለላስ ያለየናቸው እቃዎች ካሉ ቴሌፎን ሻወር ነች ሙሉ ትንሽ ዋጋዋ ደግሞ 7500 ብር። 7500 ብር ዋጋ። ከለርም አለ በጥቁርም አለ የሲልቨር ከለርም አለ። ሰው ቢመጣ የፈለጉት አይነት ከለር ማግኘት ይችላል ማለት ነው። ዋጋቸው አንድ ነው። ለምሳሌ ከዛኛው ጋር እዚህ ጋር ስንታይ እነዚህ የሚያብረቀርቡት ጌጣጌጥ የሚመስሉት ነገሮች ምንድን ናቸው? እነዚህ ሞዛይኮች ናቸው። ብዙ ጊዜ ኪችን ካቢኔት ላይ ምናምን ለጌጥ የሚፈለጉ ናቸው። ካቢኔት ላይ ለጌጥ የምንጠቀምባቸው ነገሮች ናቸው። በካሬ ነው የሚሸጡት። በካሬ አሉ እስከ 10500 በእነዚህ ሲሆን ደግሞ 4000 ብር በእነዚህ ሲሆን ረከስ ይላል ማለት። ስለዚህ የምንጠቀመው ለኪችን ካቢኔት ብቻ ነው። ካቢኔትም ህንፃም ላይ ይጠቀሙታል። እንዲህ ሊፍት ላይ ምናምን ሊፍት አጠቀም ለጌጥ ምናምን ይጠቀሙታል። ሞር ይሄ ነገር አስፈላጊ የሚሆነው ለማሳመሪያ ለጌጥ ነው ማለት ነው። መስታወቶች አሉ። እነዚህ ኖርማል መስታወቶች እና ኤልኢዲ መስታወቶች አሉ። ኤልኢዲ ሲሆኑ ከለር ዲፍረንስ አላቸው? ይኖራቸዋል። ዋርም ከለር አላቸው። ዋርምም ሁለት አይነት ከለር አለ። ስንት ነው ኤልኢዲ መስታወት ሲሆን ስንት ነው ዋጋ? ኤልኢዲው ሲሆን እንደ አይነታቸው ይለያሉ። 5000 ማለት 4500 ነው። ለምሳሌ እኛ ተልቅ የሚለው ስንት ነው ዋጋ? ተልቅ የሚለው 4500 በእነዚህ ኖርማል ሲሆን ውስጥ ደግሞ በእነዚህ ያለ አሁን ይሄ 6000 ነው። እቺ ደግሞ 4000 ብር። ሌሎች ያላየናቸው እቃዎች አሉ? ሲንኮች አሉ። ሲንኮች ሲንክ ናት፣ ውሃ መጠቢያ ናት። ብራንዷ ደግሞ ጎልድራገን ነች እና አዲስ የመጣች ዘመናዊ ነገር ነች። ዲጂታል ነች። እቺ አሁን ብርጭቆ መጠቢያ ነች። እቺ ንጹህ ውሃ፣ እችኛ ደግሞ ማፍሻሻ ነች። እዚህም እዛም ከዚችም ታፍሳለች። እቺ ደግሞ የሆነ አሁን የምትገጠም ማጣሪያ ውሃ አለች። ከእሷ ተገጥማ ንጹህ ውሃ የምትሰጥ ነው። ስለዚህ አሁን ላይ ክረንት ላይ አለ የሚባለው ቆንጆ ሲንክ ይሄ ነው ማለት ነው። ስንት ነው ዋጋው? ለምሳሌ ዋጋው 26000 ብር። ከዚህ አነስ የሚልስ ዋጋ ካለ ምናልባት ሰው ይሄን አፎርድ ማድረግ ማይችል? እቺ ደግሞ በሲልቨር ከለር ናት፣ 80 ነች። ዋጋዋ 8000 ብር ከነ ሙሉ አክሰሰሪ፣ ከነ ሚክሰሩ፣ ከነ ሲፎኑ ቆሻሻ ማስወገጃው 8000። እቺ ደግሞ በ90 ነች። በጥቁርም በሲልቨር አለች። በ90 ሆኖ ዋጋ 8500 ከነሙስ። በጣም አሪፍ። ስለዚህ ሰው በከፍተኛ ዋጋ ሊሆን ይችላል፣ እዛ ጋር ገባየ ነው በዚህም ዋጋ ማግኘት ይችላል ማለት ነው። በጣም አሪፍ። ሰው ምናልባት መጥቶ እናንተን ማግኘት ከፈለገ አድራሻቸው፣ እንዲሁም ደግሞ ሌሎች ብራችም ካላቸው ንገረን። አድራሻችን ከኢትዮ ሴራሚክ አጠገብ ባህራን ሞል ላይ ሁለተኛ ፎቅ ቁጥር 213 ተገኘ። ብራንች አላቸው ወይስ እዚህ ብቻ? ብራንች እዚህ ብቻ። በጣም አሪፍ። እኛም ከስር ቁጥር እናስቀምጣለን። ሰዎች መጥተው ማግኘት ይፈልጉ፣ መጥተው መግዛት ይፈልጉ እንግዲህ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ ጊዜን ስለሰጠኝ። መልካም ጊዜ ነው። እኔም አመሰግናለሁ።